እባላለሁ። ዛሬ ያው እዚህ ለም እዚህ ጋር ያለ እዚህ ጋር የመጣሁት ለመከላከያው ያለኝ ስሜቴን ለመግለጽ ዛሬ የወጣሁት የአስቀያሚው ጁንታ ቡድን ባጠፋው ጥፋት መቀመቅ የሚገባበት ቀን በመሆኑ ይሄንን በማስመልከቱ ወደ ቤቴ ከቤት የወጣሁት የኢትዮጵያን ሉዓላዊነት ለመደገፍና የኢትዮጵያን ሉዓላዊነት ማንንም አካል ለመከላከያ ሰራዊታችን አርቲስቶቻችን ባወጡትን መስፈርት እሱን ለማክበር እዚህ ተገኘው በጣም ደስ ብሎኛል። ስሜ አውቀረ ዘይን ይባላል። እድጋፍ ሰልፍ የተመለከተው ይሄ ስግብግብ ጁንታው ቡድን በመከላከያችን ያልታሰበ ነገር በማካሄዱ መከላከያችንን ለመደገፍ ነው ዘካዩ መጣው እና በመከላከያ ከጎንህ ነን ለማለት ነው። ምንም ባሰበው የፈለገው ቦታ ቢጠራን ከጎኑ ለመሆን ለመስጠት የመጣው ድጋፍ ነው። ባሁኑ በጁንታው ቡድን በሰሜን እዝ ላይ ባደረገው ጥፋት በተደረገበት ጥፋት ብቻ ነው እንጂ ሌላ የትም ቦታ ላይ ተጠቅቶ አያውቅም። ስለዚህም ያንን አላህ ይመልሰው። እነሱን ዛሬ በቁጥጥር ስር እንደምናገባቸው ተማምናለሁ። በሰራዊታችን ኃይል እኔ መከላከያ እኔ ያለኝ ክብር በጣም ዝቅ ብዬ ነው ማለት። ለምን እኔ እዚህ ጋር ተኝቼ በመቃል ጋር ተኝቼ ይዋልኩኝ ያደርኩኝ እሱ በቀበሮ ጉድጓድ ብሎም ደሙን እስከ መስጠት ህይወቱ እስከ መስጠት በተቀመጠበት አልፎ ተርፎ በቀበሮ ጉድጓድ ላይ ህዋት ጁንታው መንግስት አርዶ ቆራርጦ እንደጣላቸው እኔ ብቻል እነዛን አምጥቶ እኛ ለኛ ሰጥቶ ቆራርጬ ብጥላቸው ደስተኛ ናቸው። በተለይ ጁንታውን ለኛ ለህዝቡ ለኢትዮጵያ ህዝብ ቢሰጡን እኔ የነሱን ደም በበቀላቸው ደስ እንደውም አይደለም አሁንም ለመበቀል ለመሄድ ዝግጁ ነኝ። የኢትዮጵያ ህዝብ ያልቃል ብሎ ካሰበ አያልቅም። ከሳር ቤት ላይ አንድ ዘበዝብት ብትወነሰ አይቀነስ። የኢትዮጵያ ህዝብ እንደዛ ነው። ኢትዮጵያን አያቃት። ይሄ በግብጽ ተደግፎ ኢትዮጵያን ለመበተን እየሰራ ያለን የስብሃት ነጋ ቲሙ ሲባል ከሀገር ቤት እስከ ውጭ እስከ ዲያስፖራ የፈጠረው ኔትወርክ በናሉላ ሰለሞን ፊታውራሪነት የሚመራው ኔትወርክ ያንን ኔትወርክ በግልጽ ለማውገዝና የኢትዮጵያ ሉዓላዊነት ማንንም ሴራ ሸራቢ መድፈርም መበተንም እንደማይችል ለማረጋገጥ ነው እዚህ የተገኘ ነው። ኢትዮጵያ ትቅደም ፖለቲካኛ ዳሪያስ አጣባላል እኛ ፍቅር ነን ሄራናቅም ሰው በሰውነቱ ይከበራል እኛ ወንድማማቾች ነን ጥቁር ፈርጥ ነን የጀግኖች ተምሳሌት ነን የአፍሪካ ተምሳሌት ነን። ህዝብ ሌላ ነገር እንዳይሰማው ነው ዶክተር አብይ አውጡት መሰረት እነሱ ሌላ ጭንቀት እንዳይፈጠርባቸው ነው። ሁሉም አንድ ነው። ሁሉም ኢትዮጵያዊ ነው። ሌላ ወገንተኝ እንዳይኖርባቸው እነሱም በቃ ካብይ ጋር ሆነው ስራውን መስራት አለው። ለወታደሩ አጋጅ መሆን አለባቸው ነው ምለው ነው። ይሄ ትግራይ ህዝብማ ወንድማችን እህታችን አባታችን እናታችን ናቸው። እነዚህ መጥፎ ቀጣፊ ወስላቶች እኔ ምን በየስም ልስጥ አላውቃቸው 17 27 አመት እዚህ የገቱና የረገጡን አንሷቸው እንደገና አምልጠው ሄደው ምሽግ ሰርተው የኢትዮጵያን ህዝብ የትግራይን ህዝብ ሊያስጨርሱ ነው የሚፈልጉት። እጃቸውን ሰጡ ተባሉ እንዴ አሉ። ምን ለመሆን ነው? የትግራይን ህዝብ ለማስጨረስ ነው። ይህ ደግሞ አይደረግም። በኢትዮጵያ ሰራዊት የትግራይ ህዝብ አይነካም፣ ጫፉ አይነካም፣ ጥላ መከታ ነው እንጂ። ለትግራይ ህዝብ ይሄንን ስግብግብ አካል በውስጡ አፍኖ ማቆየት ሳይሆን ለመንግስቱ አሳልፎን ሰጥ። ምክንያቱም እሱም ሰላም ይፈልጋል። የትግራይ ህዝብ ሰላም ይፈልጋል። ስለዚህ ሰላሙን ለማግኘት ደግሞ ይሄንን ስግብግብ ቡድን አሳልፎ እስካልሰጠ ድረስ ሰላም የሚባል ነገር የለም። ስለዚህ ይሄን ሰላም ለማግኘት ይሄንን ስግብግብ ጁንታ ወንበዴ ቡድን ለመንግስት አሳልፎ መስጠት ሰላሙን እንዲያገኝ መልእክቴን አስተላልፋለሁ። የትግራይ ህዝብ ምንም የማያውቅ
እኔ በእውነቱ የሚያሳዝን የትግራይ ህዝብ በጣም አሳዛኝና በጣም እኔ እንጃ የተበደለ በስሙ ገበታ መስወብ አርጎት ይበላ በዘላ ዓለም መስወብ ይበላበታል አይበላበት እንት ይበላበታል እንጂ አይበላ ማለት ልክ እንደዛ ይበላበት አራት ትውልድ ገለዋል አራት ትውልድ አውዜን በልቷል እንደገና ከደርግ ተዋክቶ አሸንፈ ገባው በደሙ ነግዷል እንደገና ደግሞ ቀጥሎ በሻቢያ ብላን ብሎ ነግዶበታል አሁን ደግሞ ብሎም ከኢትዮጵያ ስከኛ ጋር አሁን እየታገለ ነው ምንም በማያውቁት ነገር እነሱ ደማቸው ከሚፈስ እኔ በተቻለ መጠን አብይ የሰጣቸው ማስተንቀቂያ ተቀብለው ወድኛ ቢከላከሉና እኛ ወንድሞቻችን እህቶቻችን እናቶቻችን ናቸው እኛም ኢትዮጵያውያን እነሱም ኢትዮጵያውያን ኢትዮጵያዊነታቸውን ያምናሉ ግን ኢትዮጵያዊነታቸውን ዳያምኑ የሚያረግ ዝንተ ዓለም ከስልጣን አልወልድም ብሎ የተቀመጠ ይሄ ሰበላ ጫቅ እሱንም ተቀምጣ